በአዲሱ የኢትዮጵያውያን ሳተላይት ማለትም ኢትዮሳት እስካሁን ባለው መረጃ የኛኑ የኢቤስ ቴሌቪዥንን ጨምሮ 60 የሚደርሱ ኢትዮጵያዊ ቻናሎች እና የተመረጡ ዓለም አቀፍ ቻናሎችን በማካተት ወደ ገበያው ተቀላቅለዋል። ከታሳስ 22 ቀን ጀምሮ የኛው ኢቤስ ቴሌቪዥን ስርጭቱን ሙሉ ለሙሉ በዚህ ኢትዮሳት ላይ ያዞራል። ታዲያ ይህንን የሳተላይት ስርጭት መጀመርና ኢትዮጵያውያን ቻናሎች ወደዚህ ሰፈር መግባትን አስመልክቶ ኢትዮሳትና የኢትዮጵያ ብሮድካስት ባለስልጣን ጋር ከአጋር ከሆነው የብሮድካስተሮች ማህበር ጋር በመሆን እስካሁን የተሰራውን ስራ አስመልክቶ መግለጫ ሰጥተዋል። በዚሁ ጊዜም ከነበርንበት ሳተላይት ወጥተን ለምን ወደ ኢትዮሳት መግባት አስፈለገ ለሚለው ማብራሪያ ተሰጥቷል። አዲሱ የኢትዮጵያውያን ሳተላይት ማለትም ኢትዮሳት እስካሁን ባለው መረጃ የኛኑ ኢቤስ ቴሌቪዥንን ጨምሮ 60 የሚደርሱ ኢትዮጵያውያን ቻናሎችንና የተመረጡ ዓለም አቀፍ ቻናሎችን በማካተት ወደ ገበያው ተቀላቅሏል። ከታሳስ 22 2013 ዓ.ም ጀምሮ የኛው ኢቤስ ቴሌቪዥንም ስርጭቱን ሙሉ ለሙሉ ወደዚሁ ኢትዮሳት ያዞራል። ታዲያ ይህን የሳተላይት ስርጭት መጀመርና የኢትዮጵያውያን ቻናሎች ወደዚህ ሰፈር መግባትን አስመልክቶ ኢትዮሳትና የኢትዮጵያ ብሮድካስት ባለስልጣን አጋር ከሆነው የኢትዮጵያ ብሮድካስተሮች ማህበር ጋር በመሆን እስካሁን የተሰራውን ስራ አስመልክቶ መግለጫ ሰጥቷል። በዚህ ጊዜም ከነበርንበት ሳተላይት ወጥተን ለምን ወደ ኢትዮሳት መግባት አስፈለገ ለሚለው ማብራሪያ ተሰጥቶበታል። አሁን ላይ ጥቅም ላይ የዋለ ያለው የሳተላይት አገልግሎት ከአገልግሎት ሽፋን አንጻር እጥረት አለበት። በተለይም በደቡብ ኢትዮጵያ ክፍልን ከመድረስ አንጻር በሚፈልገው ጥራት ደረጃ ችግር እንዳለ አይተናል። ከዋጋ አንጻር ያው ብሮድካስተሮች ያለባቸውንም ችግር እንደዚሁ ታይቷል። ከዛ ውጭ ደግሞ ደህንነቱ የጠበቀ አስተማማኝ አገልግሎት ከማግኘት አንጻር እንደዚሁ ችግር እንዳለ አይተናል ማለት ነው። ስለዚህ ለሀገራችን የሀገራችንን ጥቅም በሚገባ ከማስጠበቅ አንጻር የትኛውን ሳተላይት መርጠን ይህን የትራንስፖንደር አገልግሎት ማግኘት ይገባናል የሚለው በዝርዝር ታይቶ ነው ማለት ነው ወደዚህ ስራ የተገባው። ምስራቅ አፍሪካ አካባቢ መሰረቱን አድርጎ የሚሰራ ኤንኤስኤስ 12 የተባለ ሳተላይትን የሚጠቀም ስለሆነ ይሄንን ኢትዮሳት የተባለውን አገልግሎት እዛ ላይ ብንመሰርተው ለእኛ አካባቢ በጣም አስተማማኝ ሽፋን፣ ጠንካራ ሲግናል የምናገኝበት ይሆናል። ሀገሪቷን የቆዳ ስፋት ሁሉ ይሸፍናል። ከዛ ለምሳሌ ይሄ ዩቴልሳት የነበረው ሜና የሚባለው ሪጅን ሚድል ኢስት እና ኖርዝ አፍሪካ የሚባለውን ትኩረት አድርጎ ነበረ የሚሰራው። ይሄ ግን ምስራቅ አፍሪካን ትኩረት ያደረገ ስለሆነ ወደዚህኛው ሳተላይት ብንመጣ የወደፊቱን እኛ ሳተላይት በምናመጥቅበት ጊዜ ቤታችን፣ ሰፈራችን የሚሆነውን ከወዲሁ ማልማት ነው የሚሆነው። በዚሁ ጊዜ ኢትዮሳት የሀገሪቱ ብሮድካስተሮች ለስርጭት በሚል በአመት የሚወጡትን የ10 ሚሊዮን ዶላር ወጪ በግማሽ መቀነስ የሚያስችል አማራጭ ሆኖ መምጣቱ የተነገረ ሲሆን በተጨማሪም ከዚህ በፊት የሚያጋጥማቸውን የአገልግሎት ሽፋን ችግር መቀነስ የሚያስችል ከመሆኑም በላይ ደህንነቱን የጠበቀ አገልግሎት መስጠት ያስችላልም ነው የተባለው። የኢትዮጵያ ብሮድካስት ባለስልጣን እንዳለው ኤስኢኤስ ከተባለው የሳተላይት አከራይ ኩባንያ ጋር በተደረገው የውል ስምምነት መሰረት የኢትዮጵያ የቴሌቪዥን ጣቢያዎች የኢትዮሳት ሳተላይት ተጠቃሚ ይሆናል አሉ ነው ያለው። በዚህም መሰረት ሁሉም ጣቢያዎች ወደዚሁ የሳተላይት መስመር በመግባት ላይ ናቸው ብሏል። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር እንዳሉት ይህ አሰራር የሀገሪቱ የቴሌቪዥን ቻናሎች የተሻለ ተወዳዳሪ እንዲሆኑና የወጪ ጫናቸውንም መቀነስ ያስችላል ያሉ ሲሆን የተመረጠው የሳተላይት አከራይ ድርጅትም በሁሉም የሀገሪቱ አካባቢዎች ተደራሽ የሚሆንና ጥራቱም የተሻለ መሆኑን በማንሳት ከብሔራዊ ደህንነት አንጻር ሰላምና አገራዊ እሴቶች በተሻለ መልኩ የሚንጸባረቁባቸው ጣቢያዎች እንዲፈጠሩም ያስችላል ነው ያሉት። ከሳተላይት ኩባንያው ጋርም ሁሉም ጉዳዮች ላይ የሀገሪቱን ጥቅም ባስጠበቀ መልኩ ስምምነት አድርገናል ማለታቸውን አድምጠናል። ብሮድካስተሮቻችን ወደዚህ መጥተው ይጀምራሉ፣ ሌሎችም እየተከተሉ ወደዚህ ይገባሉ እና የስፍራውን መልማት አይተው የበለጠ ደግሞ ከውጭ ሀገርም ከሀገር ውስጥም መንፈሳዊ የሆኑ ፕሮግራሞችን የምናውቃቸው የቴሌቪዥን ብሮድካስተሮች መግባት የጀመሩ አሉ። ከአጭር ጊዜ በኋላ ደግሞ ተጠቃለው ወደዛ ይገቡና አገልግሎታቸው ሙሉ ለሙሉ እዚኛው ላይ ብቻ ሆነው የሚያደርጉ ይሆናል ማለት ነው። ከኤስኤስ ጋር ተደራድሮ በጣም ጠንካራ የሆነ ድርድር አድርጎ 22 የመደራደሪያ ነጥቦችን ለይቶ ሲያበቃ በዛ ዙሪያ ከዋጋ ጀምሮ እስከ አስተማማኝነት ድረስ እስከ
ለምሳሌ ህግና ደንብን አክብረው መስራት የማይፈልጉ ቁጥጥር ይደረጋል እስከሚለው ድረስ ጠንከር ያለ ውይይት ተደርጎ ሲያበቃ ሙሉ ለሙሉ በሚባል ደረጃ የኛን ጥቅም ባስጠበቀ መልኩ ትኑ ተጠናቋል። ከዚህ ቀደም በኢትዮጵያ የሚገኙ ቴሌቪዥን ጣቢያዎች በአብዛኛው የናይል ሳትና የአረብ ሳተላይቶች ተጠቃሚ እንደነበሩ ያስታወሰው መግለጫው አሁን ላይ የራሳቸውን የኮሙኒኬሽን ሳተላይት የሌላቸው ሀገራት እንደሚያደርጉት ሁሉ ኤስኤስ ከተባለው ኩባንያ ጋር በመስማማት ኢትዮጵያም የራሷን የሆነ የስርጭት መስመር እንዲኖራት መደረጉን ነው የተጠቀሰው። በመድረኩ ላይ የተገኙት የኤስኤስ ኢትዮጵያ ስራ አስኪያጅ ወይዘሮ መነና ገኘው እንዳሉት ደግሞ ኢትዮጵያ የራሷን የብሮድካስት ሳተላይት ስታመጥጥ ያለ ተጨማሪ ወጪ አገልግሎቱን ተደራሽ እንዲሆን እድል የሚፈጠር መሆኑን ተጠቅሷል። ኢትዮሳት የኢትዮጵያ ወደ ኢትዮጵያ ማለት መሆኑን ገልጸው ኢትዮሳት በህንጻዎችም ሆነ በዛፎች በተሸፈኑ አካባቢዎች ጥራት ያለው አገልግሎት መስጠት እንደሚያስችል የጠቆሙ ሲሆን አሁን ላይ በርካታ የቴሌቪዥን ጣቢያዎችም ሳተላይቱን እየተቀላቀሉ መሆኑን አንስተዋል። የራሳችን የሆነ ፕሮዳክቶችን በዚህ መድረክ ላይ ማሳየት እንፈልጋለን። ልጆቻችን፣ ህዝባችን እንዲጠቀም እንፈልጋለን። ስለዚህ ይሄኛው መድረክ ማለት ዝግጁ ነው። እየገቡ ያሉ ብዙ ቻናሎች አሉ። አሁን እንደምናየው የተለያየ ኒውስ ቻናል አለ፣ ኢንተርቴንመንት አለ፣ የሃይማኖት ጣቢያዎች አሉ፣ እንዲሁም ደግሞ ኢንተርናሽናል ቻናሎች አሉ። አሁንም ራሱ በንግግር ላይ በድርድር ላይ ያለነው ቻናሎች አሉ፣ በቅርብ ጆይን የሚያደርጉን ማለት ነው። እና አሁንም ወደፊትም ብዙ ቻናሎች ይቀላቀሉናል። በጉዳዩ ላይ የኢትዮጵያ ብሮድካስተሮች ማህበር ተወካይ ዶክተር እንደሻው ወልደ ሚካኤል በበኩላቸው በየጊዜው እየጨመሩ ለመጡ የቴሌቪዥን ጣቢያዎች መልካም እድል ነው ብለዋል። ከዚህ በፊት የቴሌቪዥን ጣቢያዎች እጅግ ከሚፈተኑባቸው ችግሮች ውስጥም አንዱ የሳተላይት ኪራይ የአገልግሎት ክፍያ መሆኑን ጠቅሰው ኢትዮሳት የኢትዮጵያ ቴሌቪዥን ጣቢያዎች በአመት ለሳተላይት ኪራይ የሚያወጡትን ክፍያ በግማሽ ይቀንስላቸዋል ነው ያሉት። ከ10 ሚሊዮን ዶላር በላይ በየአመቱ ከዚች ሀገር ይወጣል ለአገልግሎት ለሳተላይት ሰርቪስ አገልግሎት ማለት ነው። ከዚህ ጋር ተያይዞ እንግዲህ ይህንን ስንል የኮሜርሻል የሪሊጂየስ ጣቢያዎችንም ፐብሊክ ሚዲያውንም ጨምረን ነው ማለት ነው። ይህንን አቅም መቀነስ በ50% ያህል መቀነስ ቻልን ማለት እነዚህ ሚዲያዎች እነዚህ ተቋማት ይህንን የፋይናንስ ሌቨሬጅ በመፈጠሩ ቢያንስ ወደ ይዘቶቻቸው ላይ ፎከስ እንዲያደርጉና ኢትዮጵያዊ ቀለም ያላቸውን እንደገናም ይበልጥ ሳቢ የሆኑ ይዘቶቻቸው ላይ በደንብ ኢንቨስት በማድረግ ህብረተሰቡን በተሻለ መንገድ ሊያገለግሉ ይችላሉ ብለን እናስባለን። እንደ ሀገር በቀጣይ 3 ዓመታት ውስጥ የራሳችንን የኮሚኒኬሽን ሳተላይት በማምጠቅ እንደ ግብጾቹና እንደ አረቦቹ ሁሉ ኢትዮጵያንና አካባቢዋን የሚያካልል የሳተላይት መስመር ይኖረናል የሚል እምነት አለ። እስከዛው ድረስ ግን በስማችን የተሰየመውን ኢትዮሳት የተሰኘውን የሳተላይት ሰፈር እንገነባለን ማለት ነው። ይህ ለኢትዮጵያውያን ብሮድካስተሮች ትልቅ ዜና ነው። በነገራችን ላይ ከዚህ በኋላ በምትወዷቸውና በምትመርጧቸው ቻናሎች ሁሉ ላይ ይህን የኢትዮሳት የሳተላይት ሰፈር እንድትቀላቀሉ መጋበዛቸው አይቀርምና እኛም ካሁኑ ቤተሰብ እንሆን እንላለን። ይህንኑ የአዲሱን የኢትዮሳት መስመር በተመለከተ ኢቢኤስ ቴሌቪዥን ከጥንስሱ ጀምሮ የራሱ ጥረት ሲያደርግ የቆየ ሲሆን ለረጅም ጊዜ ፕሮግራሞቹን ሲያሰራጭበት ከነበረው የናይል ሳት መስመር ሙሉ ለሙሉ ከታህሳስ 22 ጀምሮ በመውጣት የመጀመሪያው የኢትዮጵያ ሳተላይት ስርጭት ተጠቃሚ ይሆናል። ይህንንም ለውድ የቴሌቪዥን ተከታታዮቻችን ስናስተዋውቅ ቆይተናል። በቀሪዎቹ 15 ቀናትም ወደዚህ የሳተላይት መስመር ያልዞራችሁ ቤተሰቦች እንድትቀላቀሉን የሚጋብዘው ጣቢያችን ሌሎች በርካቶች የኢትዮጵያዊ ቻናሎች በዚሁ ላይ የምታገኙ በመሆኑ የሚያስቆጭ እንደማይሆን ለመጠቆም እንወዳለን።